ውድ የኢትዮጵያውያን ብርሃን ቤተሰቦች የልዑልንም የድንግልም ተወዳጆች እንደምን ከረማችሁ? አሁንም በሌላ ቪዲዮ ተገናኝተናል። እግዚአብሔር የተመሰገነ ይሁን። ኢትዮጵያ የሥላሴ ክብራችን መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንግዲህ እንደ ከዚህ በፊቱ አሁንም በኢትዮጵያ ዓለም ብርሃን መልእክታት ላይ ስለ እስልምና የተጻፈው ፍርድ ምን ይላል የሚለው መልእክት 5:18 ላይ ያለውን በንባብ መልክ ለማቅረብ ነው። ይህ አመሩሃ እስልምና ይላል። ይህንን እምነት በተመለከተ በመላው መልእክት በሙሉ መልእክት መልእክት 3 ከገጽ 32 እስከ 30 ከገጽ 32 እስከ 33 በዝርዝር የምታገኙት ሲሆን ይህ እምነት በተረት ዓለም የሚዳክር በመሆኑ ለብዙዎችም ለራሱም ሰዎች ጥፋትን ደግሶ ውድመትን አንግሶ ራሱን የነገሰበትን ምድር ጭምር እያጠፋ ያለ እምነት ነው። ስለዚህ እምነት በመልእክት 1 ከገጽ 7 ላይ እንደተመለከተው ፍጹም ከምድር የሚጠረግ የጥፋት እምነት ነው። ይህ ጅምሩ ዛሬ በመላው ዓለም ጎልቶ ቢታይም ከዚህ መልእክት መውጣት በኋላ በ49 እጥፍ ጨምሮ ሰምተን የማናውቀው የእሳት ማዕበል የሚጠረግም ነው። ከዚህም እምነት እግዚአብሔር የመረጣቸው ከማዕበሉ ሾልከው የሚወጡ አሉ። ራሳቸውን በመጸጸት ወደ እውነተኛይቱ እምነት ወደ ተዋህዶ ይመለሳሉ። እጅግ በቁጥር ያነሱ ናቸው። ከአሁኑ ብዛታቸው አንጻር ምንም አልተረፉም የሚያስብላቸው ነው። የተረፉትም ለአንዲቷ የኢትዮጵያ ተዋህዶ እምነት እጃቸውን ከሰጡ ብቻ ነው በምድራቸው የሚኖሩት። በዚህ መልእክት በትእዛዞቹ ውስጥ የተጠቀሱት መቅሰፍቶችና ሁለተኛው የእሳት መጥረጊያዎች በሙሉ ይጠርጓቸው ዘንድ በልዑል ፍቃድ በእኔ በባሪያው በኩል ትእዛዙ እነሆ ተገልጿል። አቤቱ ጋሻዬ፣ በኃይልህ በትናቸው አውርዳቸው። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ። በቁጣ አጥፋቸው፣ እንዳይኖሩም አጥፋቸው። መዝሙረ ዳዊት 108 በቅንፍ 109 ከቁጥር 11 እስከ 13። እንግዲህ የፍርድ ከወጣ 16 ዓመትን ያሳለፈ በዚህ መልእክት ላይ የተጻፉ ሁሉ በዚህ በዓለምም በኢትዮጵያም እየተፈጸሙ ያሉ የእርስ በርስ ፍጅት፣ የጦርነት፣ እንዲሁም ረሃብ፣ መቅሰፍት፣ በሽታ ሁሉ ተገልጿል። የየሀገሮቹ እጣ ፈንታ እንደ ተገለጸው መልኩ ነው እየተፈጸመ ያለው። ሰው ግን ሁሉ ቢል ማንም አይሰማውም። ምክንያቱም ለሁሉም የአዳም ዘር በሁሉም ማለት የዓለም ቋንቋ ማለት ይቻላል ከመቶ 10 ከሆኑ በዓለም ቋንቋዎች በላይ በድምጽ በጽሁፍ እንዲሁም በቪዲዮ ተሰራጭቶ እንዲደርስ ተደርጓል። በማህበራዊ ሚዲያዎችም ሰው በሚጠቀመው ማለት ነው። ደግሞ ጋር ይሸዋለው ዩቲዩብ፣ ዋትሳፕ፣ ቴሌግራም ድራይቭ፣ ጉግል ድራይቭ ላይ፣ ሜጋ ድራይቭ ላይ ሰነዶች ሁሉም ተቀምጦ ተሰራጭቷል። እንግዲህ የሚሰማ ይሰማል፣ የማይሰማም ባለመስማቱ ተጎጂ ነው የሚለውን ያቀረብኩላችሁ። በሌላ ቪዲዮ እስከምንገናኝ ቸር ይቆየን።